ኤአይ በአሁኑ ሰዓት በጣም ብዙ ነገሮችን እየሰራ ይገኛል። በዛሬው ቪዲዮ 3 ኤአይ ተጠቅማችሁ ኢሜጅ ጀነሬት የሚያደርግላችሁ ዌብሳይቶች አንድ በአንድ አሳያችኋለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ሰብስክራይብ ማድረግ እንዳትረሱ። ወደ ቪዲዮ እንለፍ። አንደኛ ፕሌይግራውንድ ይባላል። playgroundai.com ብላችሁ ሰርች ስታደርጉ ዌብሳይቱ ይመጣላችኋል። እንደምትመለከቱት ዌብሳይቱ ላይ በጣም ሃይ ኳሊቲ ኢሜጅ የተገኛላችሁ ማለት ነው። ማንኛውንም ነገር ታይፕ በማድረግ ሰርች ታቡ ላይ ሃይ ኳሊቲ የሆኑ ኢሜጆችን ጀነሬት ያደርግላችኋል ማለት ነው። ይህ የኤአይ ዌብሳይት እንደምትመለከቱት ለምሳሌ ይሄንን ኢሜጅ እኔ ከፈለኩኝ ላዩ ላይ ክሊክ አደርጋለሁ። ላዩ ላይ ክሊክ እናደረኩት እንደምትመለከቱት ይመጣልኛል ኢሜጁ። ከታች በኩል ዳውንሎድ የምትመለከታለች ዳውንሎድ የምትለውን ክሊክ በማድረግ ኢሜጁን ዳውንሎድ ማድረግ እችላለሁ። እንደዚሁም ደግሞ ከታች የዚህን ተመሳሳይ ኢሜጆችን ያመጣልኛል። ሪሚክስ ማድረግ እችላለሁ፣ ኤዲት ማድረግ እችላለሁ ማለት ነው። ይሄንን ኢሜጅ ከታች የምትመለከቱት ሞር ኢሜጅ ላይክ ዚስ ይላል። እንደዚህ ኢሜጆችን ተመሳሳይ ኢሜጆችን ከላይ ካለው ጋር ተመሳሳይ ኢሜጆችን ያመጣላችኋል ማለት ነው። በተጨማሪ ሰርች ታቡ ላይ ከሄዳችሁ የምትፈልጉትን ነገር ሰርች ታደርጋላችሁ። ለምሳሌ ኤቢክ ሞንስተር ሰርች ታደርጉ እነዚህ ዌብሳይት ነው ይመጣላችሁ። እንደምትመለከቱት በጣም ሃይ ኳሊቲ ናቸው። እያንዳንዱ የምትፈልጉትን ከዚህ ውስጥ መርጣችሁ ዳውንሎድ ማድረግ ትችላላችሁ ማለት። ለምሳሌ ይሄንን ከፈለኩኝ ላዩ ላይ ክሊክ አደርጋለሁ። ዘን ወርሳች ታደርጉና ዳውንሎድ የምትለዋን እንደቀደመው ዳውንሎድ ማድረግ ትችላላችሁ ኢሜጁን ማለት ነው በቀላሉ። ሁለተኛው ዌብሳይት creator.nightcafe.studio ይባላል። እንደምትመለከቱት creator.nightcafe.studio ብላችሁ ሰርች ታደርጉ ለዚህ ዌብሳይት ይመጣላችኋል። ክሬት የምትለዋን አንድ ክሊክ በማድረግ ወደ ውስጥ እንገባለን ማለት ነው። ክሬት የምትለዋን ክሊክ ካደረግን በኋላ እዚህ ጋር አካውንት ክፈቱ ይላችኋል። በጉግል አካውንታችሁ ትከፍታላችሁ። ከከፈታችሁ በኋላ እነዚህ አይነት ዌብሳይት ነው የሚመጣላችሁ። ውስጥ ላይ እንደምትመለከቱት በግራ በኩል የተለያዩ ፕሮምፕት የምታስገቡበት አለ። ለምሳሌ የዚህ ኢሜጅ ጀነሬት የተደረገበት በዚህ ጽሁፍ ነው ማለት ነው። ለምሳሌ እኔ ይሄን ጽሁፍ ላጥፋውና ሌላ ጽሁፍ አስገብቼ ላሳያችሁ። ይሄን ፕሮምፕት አስገብቼለታለሁ፣ ይሄን ጽሁፍ አስገብቼለታለሁ። በዚህ ጽሁፍ ላይ ተመርኩዞ ነው ማለት ነው ኢሜጅን ጀነሬት የሚያደርግልኝ። ከላይ እዚህ ጋር ሞዴሎች አሉ። ሞዴሎቹን እናንተ መምረጥ ትችላላችሁ። የተለያዩ ሞዴሎች አሉ፣ እነሱን መምረጥ ትችላላችሁ። ይሄኛው ሞዴል መርጫለሁ። ከታች ደግሞ ስታይል አለ። ስታይሎች በጣም ብዙ ስታይሎች አሉ። ስታይሎቹን እናንተ የምትፈልጉትን መምረጥ ትችላላችሁ ማለት ነው። በጣም አሪፍ ስታይሎች አሉ። እኔ ይሄኛውን ስታይል መርጫለሁ። ዘን ኦርታች እናደርግና እዚህ ጋር ነምበር ኦፍ ኢሜጅ አለ። ምን ያህል ኢሜጅ ጀነሬት እንደሚያደርግላችሁ እሱንም መምረጥ ትችላላችሁ። እሱንም ክሊክ በማድረግ ሞር ሴቲንግ ላይ ማግኘት ትችላላችሁ። ኳሊቲውን፣ ሪዞሉሽኑን፣ ምን ያህል ሳይዝ ይሁን ሬሾውን ማግኘት ትችላላችሁ ማለት ነው። ከዛ ክሬት የምትለውን አንዴ ክሊክ እናደርጋታለን። ክሬት ስንለው ቅድም ባስገባው ለጽሁፍ የተመርኩዞ ኢሜጁን ጀነሬት ያደርግልኝ ነው ማለት ነው። እንደምትመለከቱት ኢሜጁን በቀላሉ ጀነሬት አድርጎልኛል ማለት ነው። እንደምታዩት ነው ኢሜጁ በጣም ሃይ ኳሊቲ ኢሜጅ ነው። እንደምታዩት ከታች በኩል ዳውንሎድ የምትመለከታለች እሷን ክሊክ በማድረግ ማውረድና መጠቀም ትችላላችሁ ማለት ነው። ይህንን ዌብሳይት በቀላሉ። ሶስተኛው ዌብሳይት bluewillow.ai ይሰኛል። bluewillow.ai ብላችሁ ሰርች ታደርጉ እነዚህ ዌብሳይት ይመጣላችኋል። እንደምትመለከቱት በጣም ብዙ ሃይ ኳሊቲ ኢሜጆችን እዚህ ዌብሳይት ላይ ወጣችሁ ጀነሬት ማድረግ ትችላላችሁ። እዚህ ጋር ጀነሬት አርት ወርክ የምትለዋን አንድ ክሊክ እናደርጋታለን። እሷን ክሊክ ካደረግን በኋላ ወደ ሌላኛው ፔጅ ይወስደናል ማለት ነው። እዚህ ጋር እንደምትመለከቱት ጀነሬት የምናደርግበት ቦታ ነው። እዚህ ጋር ሞዴል አለ። ሞዴሎቹን መምረጥ ትችላላችሁ። ግማሾቹ ነፃ ናቸው፣ ግማሾቹ ክፍያ አላቸው። እናንተ ነፃውን መጠቀም ትችላላችሁ ማለት ነው። እዚህ ጋር ፕሮምፕት የምታስገቡበት ቦታ አለ፣ የጽሁፉን ማለት ነው። ቴክስቱን ጀነሬት የሚያደርግላችሁ ቴክስት የምታስገቡበት ቦታ ነው። እዚህ ጋር ቴክስቱን ታስገባላችሁ። ቴክስቱን ካስገባችሁ በኋላ እዚህ ጋር ተጨማሪ ቴክስት ማስገባት ከፈለጋችሁ ስለ ኢሜጁ ተጨማሪ ቴክስት ማስገባት ከፈለጋችሁ ማስገባት ትችላላችሁ። እኔም ቦታ አልፈዋለሁ። ዘን ወርሳችን እናደርግና ጀነሬት ኢሜጅ የምትለው አንዴ ክሊክ እናደርጋለን። ከላይ ባስገባውለት ጽሁፍ ላይ ተመርኩዞ አሁን ጀነሬት እያደረገልኝ ነው ማለት ነው። አሁን ጀነሬት አድርጎ ጨርሷል። እንደምትመለከቱት ባስገባውለት ጽሁፍ ላይ ተመርኩዞ አሪፍ ኢሜጅ ጀነሬት አድርጎልኛል ማለት ነው። እንደምትመለከቱት ነው። እያንዳንዱን ኢሜጅ ዳይሜንሽን መምረጥ ትችላላችሁ። እንደዚሁም የኢሜጅ ኳሊቲውን ሚዲየም ላይ ያደረኩት እኔ ሃይ ላይ ማድረጋችሁ መጠቀም ትችላላችሁ ማለት ነው። ነምበር ኦፍ ኢሜጆችንም እንደዚሁ መጨመር ትችላላችሁ ማለት ነው። እንደምትመለከቱት ኢሜጁ በጣም ሃይ ኳሊቲ ኢሜጅ ነው። ባስገባውለት ጽሁፍ ላይ ተመርኩዞ ነው ይሰራልኝ። እንደዚሁም የተለያዩ ፊቸሮች አሉት። እነሱንም መጠቀምና
ሃይ ኳሊቲ ኢሜጆችን ጀነሬት ማድረግ ትችላላችሁ ማለት ነው። እዚህ ዌብሳይት ላይ በመምጣት በቀላሉ ያለ ምንም ፎቶሾፕ እና ያለ ምንም ተጨማሪ ሶፍትዌሮች ኢሜጆችን ጀነሬት ማድረግ ትችላላችሁ ማለት ነው። እዚህ ድረስ ስላያችሁኝ በጣም ነው የማመሰግነው። ለቻናል ሰዎች ሰብስክራይብ ማድረግ እንዳትረሱ። በቀጣዩ ቪዲዮ እንገናኝ።